በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ካህናት አባቶች፣ ምእመናን በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር ይመስገን። እንደምን ከረማችሁ? እግዚአብሔር ይመስገን። የእግዚአብሔር ስም የተመሰገነ ይሁን። የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 4 እስከ 6 ያለውን አነባለሁ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ትናንትና ስብከት ነበረ የተነጋገርነው፣ ስብከት ነው። የዛሬው ደግሞ ትምህርት ነው። ትምህርት ማለት ዛሬ እንግዲህ አንድ ነገር፣ አንድ ብርሃን፣ ከሰማይ የሆነ ብርሃን በእያንዳንዳችሁ ላይ በእያንዳንዳችሁ ልብ ውስጥ ይበራል። ስለዚህ ይህንን ትምህርት በማስታወሻ ይዛችሁ ተከታተሉ። እግዚአብሔር ዛሬ አንድ ነገር እንድትይዙ ፈቃዱ ነው። ይሄ ዛሬ የእግዚአብሔር ፈቃድ ነው። አንድ ነገር ዛሬ ይዛችሁ ትሄዳላችሁ። ስለዚህ ማስታወሻ ይኖራችሁ ደስ ይላል። እንግዲህ እግዚአብሔር ይርዳል። አሁን ባነበብነው ክፍል ውስጥ የትምህርታችን ርዕስ የሚሆነው አንድ ተስፋ የሚል ነው። አንድ ተስፋ በመጠራታችሁ ይላል አይደለ? በመጠራታችሁ በስንት ተስፋ ነው የተጠራ ነው? በአንድ ተስፋ ነው የተጠራ ነው። በዚህ ክፍል ውስጥ ስንት አንዶች አሉ? እስቲ ቁጠሯቸው። ስንት አንድ አለ? እስቲ ላይ እስከሚሆናዩና ስንት አንድ የሚል ስንት ነው? ቁጠሩና ትክክለኛውን ቁጥር እስቲ ገሚ። ከዛ በላይ ሰባት ሰባት ያለባሉ። ሰባት አንዶች አሉ። ሰባት አንዶች አሉ። አንድ ተስፋ፣ አንድ ተስፋ። እሺ፣ አንድ አካል፣ አንድ መንፈስ፣ አንድ መንፈስ፣ አንድ ጌታ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ አለ። ሰባት አንድ አለ። ነገሩ ሁሉ አንድ ብቻ ነው። ለምን ብዙ እንደሆነ በዓለም ላይ እግዚአብሔር ያውቀው። ነገሩ ግን ስንት ነው? አንድ ብቻ ነው። አንድ። በጣም ጥሩ። በመጠራታችሁ ይልና መጠራት ማለት እግዚአብሔር ጠርቶናል ማለት ነው። እኛን እግዚአብሔር ጠርቶ ነው። እግዚአብሔር ጠርቶ ነው። ማንም ጠርቶን አይደለም። ሰው ጠርቶን አይደለም። ሌላ አካል ልዩ ኃይል ጠርቶን አይደለም። እግዚአብሔር ነው የጠራን። ጥሪ የጥሪ ጉዳይ ነው። የተጠራ ነው ግን በአንድ ተስፋ ነው። አንድ ተስፋ ነው እግዚአብሔር የሰጠው። ሃይማኖት ራሱ አንድ ነው። በዓለም ላይ በአሁኑ ሰዓት ስንት ሃይማኖት አለ ቢባል እኔ አላውቀውም። ቁጥሩ በግምት 2000-3000 ሊሆን ይችላል። እግዚአብሔር ግን 2000 ሃይማኖት ሰጥቷል ወይ?
አንሰጠም። ስንት ሃይማኖት ነው የሰጠ? አንድ ሃይማኖት ነው የሰጠ። ለምን 2000 ሆነ ታዲያ? ስለዚህ ዛሬ ይሄን እውነት ማወቅ አለብን ማለት ነው። ተስፋ ማለት ሰው የሚመኘው ለምሳሌ አሁን ሰው የሚመኘው ከነገ ወዲያ የዛሬ ዓመት ምናምን እንዲህ አደርጋለሁ ብሎ እቅድ ብራን ይዛል ሰው አይደል? ያ መቼም እንዲህ አይነት ተስፋ አለ እንዲህ ተስፋ አድርጊያለሁ ይላል አይደል? ይሄ የሰው ተስፋ ነው። እዚህ ጋር ተስፋ ተስፋ የሚለው ግን የሰውን ሳይሆን የእግዚአብሔርን ተስፋ ነው። ይህ ተስፋ ሰው ራሱ የተመኘው ሳይሆን እግዚአብሔር ለሰው የሰጠው ነው። እግዚአብሔር አንድ ተስፋ ሰጥቷል። ያ ተስፋ አንድ ብቻ ነው? ብዙ ተስፋ አልሰጠም እንዴ? ሰጥቷል እንጂ ካላችሁ ይሄንን ኤፌሶን ምዕራፍ 4 ላይ ያለው መሰረዝ አለብን ማለት ነው አይደል? ይሄ ትክክል አይደለም ማለት ነው። ብሮ ለይጻፈ ግን ሰው ብዙ ተስፋ ሊኖረው ይችላል። ብዙ ተስፋ ይኖረዋል። መቼስ ምን ይደረግ አለማወቅ ነው። እግዚአብሔር ግን የሰጠው ተስፋ አንድ ነው። አንድ ሃይማኖት ነው የሰጠው። አንድ መንፈስ ነው ያለው። አንድ ጌታ ነው ያለው። አንድ ጥምቀት ነው ያለው። አንድ አምላክ ነው ያለው። ስለዚህ ዛሬ ተስፋውን እንድንማራለን። ሃይማኖት አንድ አካል አንድ መንፈስ ማለት ምን እንደሆነ እንደረዳለን። ይህ ተስፋ እግዚአብሔር ለሰዎች የሰጠው ነው ብላችሁ ያዙት። የመጀመሪያ እግዚአብሔር ለሰዎች የሰጠው ተስፋ ምን አይነት ተስፋ ነው? ምን አይነት ተስፋ ነው እግዚአብሔር ለሰው የሰጠው? በጣም ጥሩ። እሺ እግዚአብሔርስ ምን አይነት ተስፋ ነው የሰጠው? አንድ ጥያቄ። ሁለተኛ ጥያቄ፣ ይህ ተስፋ ለማን ነው የሰጠው? ለማን ነው የተናገረው? ለመጀመሪያ ጊዜ እግዚአብሔር የተናገረው ለማን ነው ይህ ተስፋ? ሁለተኛ ጥያቄ። ሶስተኛ ጥያቄ፣ ተስፋው ምን የሚል ነው? ተስፋው የተስፋው ቃል ምንድን ነው የሚለው? ቀጥታ ቃሉ ምን ይላል? ብሎ ተስፋ ነው ወይስ የተስፋው ቃል ምንድን ነው? ሰው ተስፋ ሲሰጥ እንዲያደርግላለሁ፣ እንዲያደርግላለሁ፣ እንደዚህ እንደዚህ አድርጌ እንደዚህ ይላል አይደለ? ያ ቃሉ ነው። ሶስት ጥያቄዎች ጠይቁ። እንደገና ልበላቸው፣ ተስፋው ምን አይነት ነው? በእርሱ ተስፋው ምን አይነት ተስፋ ነው? የእንጀራ ተስፋ ነው? የጋብቻ ተስፋ ነው? የመዳን ተስፋ ነው? የመኖር ተስፋ ነው? ምን አይነት ተስፋ ነው? የመዳን ተስፋ ነው። የመዳን በመጽሐፍ ቅዱስ ተስፋ የሚል ቃል ካገኛችሁ የመዳን ተስፋ ነው እንጂ ሌላውንማ ማንኛውም ሰው የሚያገኘው ነው። በጣም ጥሩ። ይህ የተስፋ ቃል ለማን ነው መጀመሪያ የተነገረው የሚለውን እናያለን። የተስፋው ቃል ምን የሚል ነው የሚለውን እናየዋለን። ገላትያ ምዕራፍ 3 ቁጥር 16 አውጡ። ገላትያ ምዕራፍ 3 ቁጥር 16 ምን ይላል? ለአብርሃም እና ለዘሩ የተስፋው ቃል ተነገረ ይላል። አንድ ጥያቄ ተመለሰ። የተስፋው ቃል ለማን ነው የተነገረው? ለአብርሃም እና ለማን ነው? ለዘሩ ነው የተነገረው። ለአብርሃምና ለዘሩ የተስፋው ቃል ተነገረ ይልና ስለ ብዙዎች እንደሚነገር ለዘሮቹ አይልም ይላል። አይ እዚህ ላይ አለ እዚህ ላይ ስለ ብዙዎች እንደሚነገር ለዘሮቹ አይልም ይልና ስለ አንድ እንደሚነገር ግን ለማን ይላል? ለዘርህም ይላል። ለዘርህ ይላል። እሱን ክርስቶስ። እሺ ስለዚህ አንድ ተስፋ አለ። ያ ተስፋ ለማን ነው የተነገረው? ለአብርሃምና ለዘሩ። ለዘሩ የተስፋው ቃል ለአብርሃምና ለዘሩ ተነገረ። የሚገርም ነው። አሁን ጥያቄው ተመለሰ። ይህ የተስፋ ቃል ምን የሚል ነው የሚለው ቀራል። ምን ብሎ ነው እግዚአብሔር ለአብርሃም የነገረው? እስካሁን
እግዚአብሔር ለአብርሃም ምን የሚል ተስፋ ነው የነገረው? በጣም ጥሩ። እሱ ደግሞ ዘፍጥረት ምዕራፍ 12 ታውቁ ዘፍጥረት ምዕራፍ 22 ቁጥር 18 ታውቁ ዘፍጥረት ምዕራፍ 22 ቁጥር 18 ትምህርት ነው ብያለሁ እንደምታውቁ። ስለዚህ እየተከታተላችሁ እሺ፣ ምን ይላል? ከላይ ጀምሬ ላንብበው። እንዲህም አለው ከሚለው ጀምሬ የእግዚአብሔር መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው እግዚአብሔር በራሴ ማለው ይላል። እግዚአብሔር በራሴ ማለው። እግዚአብሔር ብሎ አያውቅም። ለመጀመሪያ ጊዜ የማለው ግን ለአብርሃም። ሰው ከእሱ በሚበልጠው ይምላል አይደል? ብዙ ጊዜ ሰው በእናቱ ነው የሚምለው፣ እናቱን ስለሚወድ። ነገር ግን እግዚአብሔር በማን ይምላል? በራሴ ማለው። ከእርሱ በላይ ሌላ ስለሌለ ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ከማለ ጽኑ ነው ማለት ነው። ነገሩ ቁርጥ ነው። ሰው ከማለ መሐላ ከማለ ነገሩ ምንድን ነው? ይታመናል አይደል? ብዙ ሰው ሲጨንቀው እስኪ ማለልኝ ነው የሚለው። ነገር አዋጡ አዋጡ አላምንለት ካለ እስኪ ማለልኝ ነው አይደል የሚለው። ከማለ በቃ አለቀ። እግዚአብሔር ከማለ ነገሩ ያለቀና የተጠናቀቀ ነው ማለት ነው። ስለዚህ እግዚአብሔር በራሴ ማለ ይላል። ይህን ነገር አድርገሃልና አንድ ልጅህንም አልከለከልህምና በእውነት በረከትን እባርካለሁ፣ በእውነት በረከትን እባርካለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳርን እንዳለ አሸዋ አበዛዋለሁ። ዘርህን የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ አለው ይላል። እስኪ የመጨረሻው ቃል አብረን ነው። የምድር አሕዛብ ሁሉ አሕዛብ ሁሉ በምንህ ይባረካሉ? በዘርህ ይባረካሉ፣ በዘርህ ይባረካሉ አለው ይላል። እሺ እንደ አብርሃም ገላትያ ስናነብ ለአብርሃምና ለዘሩ ምን ተነገረ ነው የሚለው የተስፋው ቃል ይልና ስለ ብዙዎች እንደሚነገር ለዘሮቹ አይልም ይልና፣ ስለ አንድ እንደሚነገር ለማን ይላል? ለዘርህ ይላል አይደለ? እዚህ ጋር ምንድን ነው የሚለው? የምድር አሕዛብ በምን ይባረካሉ? በዘርህ በዘርህ ይባረካሉ አለው ይላል። ስለዚህ አሁን የተስፋው ቃል አገኛችሁ? ምን የሚል ነው የተስፋው ቃል? ይባረካሉ። እስኪ ወንዶች ደህና ዋላችሁ? ምን የሚል ነው የተስፋው ቃል? የተስፋው ቃል ንገሩኝ። የምድር አሕዛብ ሁሉ በዘርህ ይባረካሉ። የምድር አሕዛብ ሁሉ በዘርህ ይባረካሉ። ይባረካሉ ምን ነው? እችን ማለት እንዴት ነው? ግን የላቸው ትላልቅ ሰዎች ናቸው። ግን በሉ እስከዚህ መረኩን እስከ ያስኩ ድረስ ከኔ በታች ናቸው። የምድር አሕዛብ ሁሉ በማን ይባረካሉ? በዘርህ ይባረካሉ። ይባረካሉ። ስለዚህ የማን ተስፋ ነው? የእግዚአብሔር ነው ወይስ የሰው ተስፋ ነው? ማን ነው ይህን ተስፋ የሰጠ? እግዚአብሔር ነው። ተስፋው ምን አይነት ተስፋ ነው? ይሄ ነው እንግዲህ። ይህን ተስፋ ሞር የበለጠ ዘርዘር ለማለት ዘፍጥረት ምዕራፍ 12 ላይ ይሄ ዘፍጥረት ምዕራፍ 12 ቁጥር 1 ጀምር ያነበዋለሁ። ምናልባት እሱ ይቆየ፣ አሁን መልሰው እሱ ጥቅስ አሁን ኋላ ነው የማነበው። ዘፍጥረት ምዕራፍ 12 ቁጥር 1 ራሴ ያነባለሁ፣ ላንብላችሁ። እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ አለው።
አብርሃም ኢያሱ መጽሐፈ ኢያሱ ምዕራፍ 24 ስናነብ አባቱ ታራ ይባላል። አባቱ ታራ ይባላል። ጣዖት ነበር የሚያመልኩት። ባይል አምልኮ ማለት ነው። ከእግዚአብሔር ውጪ የሆነ አምላክ ያመልኩ ነበር። እና እግዚአብሔር ምን አለው? ከሀገርህ አለው አይደል? ሶስት ነገር ከሀገርህ፣ ከዘመዶች፣ ከቤተሰቦች ተለይተህ ውጣ አለ። ከላይ ወደ ታች መጀመሪያ አገር፣ ከዚያ ዘመድ ጎረቤት አክስት አጎት፣ ከዚያ ቤተሰብ፣ ከነዚህ ተለይና ውጣልኝ አለ። ለምን? የእግዚአብሔር አሰራር እንዲህ ነው። ከዚያ ከጣዖት ስፍራ ለየው። ለምን? እግዚአብሔር ሊቀድሰው ፈለገ፣ ሊባርከው ፈለገ። ከለየው በኋላ ይባርከዋል። አሁን ምን አለው? እባርካለሁ አለ። ለምን ይባርከዋል እግዚአብሔር አብርሃም ካላችሁ፣ ለማን ይባርከዋል? ለእኔ ነው የሚባርከው፣ ለእኛ ነው የሚባርከው። እባርካለሁ ካለ በኋላ ለበረከት ሁን አለ። እባርካለሁ ካለ በኋላ ለበረከት ሁን። ለማን ነው የባረከው ማለት ነው? እግዚአብሔር አብርሃምን የባረከው ለማን ነው? ለእኛ፣ ለዓለም ነው የባረከው። እኛ ስንባረክ እግዚአብሔር ባርኮናል ማለት ነው። ማለት ለምሳሌ እግዚአብሔር እኔን ቢባርከኝ፣ እግዚአብሔር እኔን ከባረከኝ እናንተ በረከቱ የእናንተ ነው ማለት ነው። ከእናንተ መካከል አንድ ሰው እግዚአብሔር ከባረከ እግዚአብሔር እኔን ባርኮኛል ማለት ነው። ምክንያቱም እግዚአብሔር በረከትን የሚሰጠው ለግል ቢዝነስ አይደለም። ለእያንዳንዳችን እግዚአብሔር ጸጋ ይሰጣል። ያ ጸጋ ግን ለምሳሌ ለአንዱ አባት የፈውስ ጸጋ የሚሰጠው እግዚአብሔር ለእኔም ለምን አልተሰጠኝም ብዬ ማልቀስ የለብኝም። ለምን? ያ የፈውስ ጸጋ የተሰጠው ሰው ኦልሬዲ እኔንም ስለሚፈውስን ለእኔ የተሰጠኝ ብዬ መታገል የለብኝ። ስለዚህ እግዚአብሔር ለአብርሃም የሰጠው በረከት፣ እግዚአብሔር አብርሃምን የባረከበት በረከት ለመላው ዓለም በረከት እንዲሆን ነው። በአብርሃም ላይ ያለው የዓለም ጉዳይ ነው። እግዚአብሔር በአብርሃም ውስጥ ያስቀመጠው የዓለምን አጀንዳ ነው። የዓለም ጉዳይ ብቻ ነው። እግዚአብሔር ገና ዓለም ሳይፈጠር ጀምሮ በምድር ላይ ያለውን ፕላንና እቅድ የተሸከመው አብርሃም ነበረ። ገና ናቸው ወገኖች አላችሁ? ምንድን ነው ያልኳችሁ? እግዚአብሔር በምድር ጉዳይ ላይ ያለውን ሐሳብና እቅድና ፕላን በሙሉ ለአብርሃም ነበር ያሸከመው። እግዚአብሔር በጣም የሚገርም ነው። የእያንዳንዱ የዓለም ጉዳይ የእግዚአብሔር አጀንዳ በሙሉ አብርሃም ተሸክሟል። ስለዚህ የሚባርኩን ባርካል፣ የሚረግሙን እረግማለሁ። ለምን እንደዚህ አለ? አብርሃምን መንካት ዋናውን የዓለም ጉዳይ መንካት ወይም ደግሞ እግዚአብሔርን መንካት ነው። ዋናውን ዓለም የሚድንበትን ዓለም ከሰይጣን ነፃ የሚወጣበትን የነፃነትን ምስጢር ነው የሚነካው። የመዳንን ምስጢር ነው የሚነካው። እግዚአብሔር ለሰዎች ያለውን ዓላማ ስለሚነካ አብርሃምን የነካ የተረገመ ነው። አብርሃምን ብንረግመው በረከታችን ወደ እኛ አይመጣም። ለምሳሌ ጌታችን ኢየሱስ ክርስቶስ እናንተን የተቀበለ ማንን ተቀበለ ነው ያለው? እኔን ይቀበላል። እናንተን የሚቀበል እኔን ይቀበላል። ሐዋርያት የእግዚአብሔር ስም ተሸክመው ወደ ዓለም ነው የወጡት። የግል ጉዳያቸውን ይዘው አይደለም፣ የግል ሐሳባቸውን የግል ዓላማቸውን ይዘው አይደለም የወጡት። ስለዚህ ሐዋርያትን ባንቀበል በረከት የሚቀርብን እኛ ብቻ ነን። ነቢይን በነቢይ ስም የሚቀበል፣ ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማለት የጻድቅን በረከት እግዚአብሔር ለእርሱ የሰጠውን በረከት ያገኛል። ስለዚህ የአብርሃም በረከት የዓለም ጉዳይ የዓለም አጀንዳ ስለሆነ የዓለም በረከት ስለሆነ የሚረግሙን ረግማለሁ። ከዚያ በኋላ
ምን ማለት ነው? የምድር ነገዶች በዘርህ ይባረካሉ አለ። የምድር አህዛብ በዘርህ ይባረካሉ አለ። ዋናው የተስፋው ቃል ነው። ለምሳሌ የምድር አህዛብ ሁሉ በዘርህ ይባረካሉ። የምድር አህዛብ ማለት ምን ማለት ነው? ብዙ ጊዜ ቃል ማውቃለሁ። የምድር አህዛብ ማለት ምን ማለት ነው? እግዚአብሔር የማያምኑ ሌላስ? ሶስት ትርጉም አለው። የምድር አህዛብ ሲባል አንደኛ ለክናችሁ በእግዚአብሔር የማያምኑ ማለት ነው። ሁለተኛ እስራኤላዊ ዘር ያልሆነ ከአብርሃም ያልተወለደ ማለት ነው። ሰማችሁኝ? ከአብርሃም ዘር ያልተወለደ እስራኤላዊ ያልሆነ የምን አህዛብ? የምድር አህዛብ ይባላል። ሌላው ደግሞ የምድር አህዛብ ማለት ብዙ ህዝብ ማለት ነው። ብዙ ህዝብ ማለት ነው። ወይም በእንግሊዘኛ ኔሽን ማለት ነው። ኔሽን ማለት የት ሀገር ሰው ነው ኔሽን የሚባለው? ደህና ናቸው ወገኖች? የትኛው ክፍለ አህጉር ነው ኔሽን የሚባለው? ሁሉም ነው አይደለም? ስለዚህ በመጽሐፍ ቅዱስ ቋንቋ አህዛብ ነው የሚባለው። ሁሉም ብዙ ህዝብ ለማለት ነው። ብዙ ህዝብ ለማለት ነው። ስለዚህ የምድር አህዛብ ከተባለ ማንና ማን ናቸው? ኢትዮጵያዊ፣ አሜሪካዊ፣ ኤዥያዊ፣ አውሮፓዊ። እያንዳንዱ ሰው የሚባረከው በማን ዘር ነው? በአብርሃም ዘር። በማን ዘር ነው? በአብርሃም ዘር። ስንት ተስፋ ነው ያለ? እግዚአብሔር ለኢትዮጵያ ሌላ ተስፋ አለ። ደህና ናችሁ? ለአውሮፓ ሌላ ተስፋ አልሰጠም። ለቻይና ሌላ ተስፋ፣ ለህንድ ሌላ ተስፋ፣ ለራሽያ ሌላ ተስፋ፣ ለአሜሪካ ሌላ ተስፋ አልሰጠም። የሰጠው ተስፋ አንድ ነው። ምን የሚል ነው? የምድር አህዛብ በዘርህ ይባረካሉ የሚል ነው። ሌላ ተስፋ የለውም። ማንኛውም ሰው የየራሱ የሆነ ባህል፣ የየራሱ የሆነ ሃይማኖት ሊኖረው ይችላል። ያ ግን ከሰው የተፈለሰፈ የሰው ፍልስፍና አንድ የሰው ፍልስፍናቸው ሳይሆን በጠብ የተፈጠረ ሁለት ሰዎች ሲጣሉ የራሳቸውን ሃይማኖት ይመሰርታሉ። ሁለት ሰዎች ሲጣሉ በትንሽ ነገር ከተጣሉ የራሳቸውን ሃይማኖት የራሳቸውን ቸርች ይከፍታሉ። ያ ቸርች እያደገ ሃይማኖት ይሆናል፣ ተስፋፍቶ ምናምን ይሆናል። በቃ እንደዚህ ያለ ነው። ስለዚህ ሃይማኖት ይባላል። በጠብ ይመጣል ሃይማኖት፣ በፖለቲካ ጉዳይ ይመጣል፣ በጂኦግራፊ ምክንያት ይመጣል፣ በተለያየ ጥቅም ፍላጎት ይመጣል። ሃይማኖት እንደዚህ ይመጣል። እግዚአብሔር ግን ያን ሁሉ አያውቀውም። እርሱ የሰጠው አንድ ተስፋ ብቻ ነው። የትኛው ተስፋ? ዛሬ ተስፋ ትቆጥረው መሰለኝ። ተስፋ ሌላ ብዙ ተስፋ ካላችሁ ያን ሁሉ አውልቃችሁ ትላችሁ አንዱ ይዛችሁ ትሄዳላችሁ። አንዱ አይበቃም? እሱ ከማን ነው? ከእግዚአብሔር ነው። የምድር አህዛብ ሁሉ ይባረካሉ። ይህንን መጀመሪያ ያዙ። የትምህርታችን አጀንዳ ጠቅላላ ያለው በዚህ ዙሪያ ስለሆነ የምድር አህዛብ በዘር ይባረካሉ የሚለው ነው። እስኪ አሁን የምናየው ይሄ ተስፋ በኋላ ለማን ተነገረ? ይሄ የተስፋ ቃል በኋላ ለማን ተነገረ? መጀመሪያ ለአብርሃም ተነግሯል አይደል? ከዚያስ ለይስሐቅ ተነግሯል። እንዴው ለይስሐቅ የተነገረበት ዘፍጥረት 26 ነው። ዘፍጥረት 26 እሺ፣ ዘፍጥረት 26 ያለውን አውጣልኝ። ዘፍጥረት ምዕራፍ 26 ቁጥር 3 ያነበዋለሁ። እንግዲህ የለም ማለት ነው። ያነበዋለሁ። በዚህች ምድር ተቀመጥ፣ በዚህች ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክህም አለሁ፣ እነዚህንም ምድሮች ሁሉ ለአንተም ለዘርህም እሰጣለሁ። ለአባትህ ለአብርሃም የማልሁለትንም መሐላ አጽናለሁ። ለአባትህ ለአብርሃም የማልሁለትን መሐላ አባትህ ያለው ማለት ነው። ይስሐቅን አይደለም? ምን ብሎ ነው የማለለት? ለአብርሃም
ለአብርሃም የማለው ማለ ነገሩኝ አሁን የምዝባዛ ምን ነው ያጋያ ያክ ሴቶች አትናገሩ የምድራዛ ብሎ ብሎ አላየ እግዚአብሔር ይሄን ማሃላ ለማናጸናለው አለው ለይስሐቅ ለይስሐቅ ዘርህንም ደሰማይ ቋንቋ ታበዛል እነዚህን ምድሮች ሁሉ ለዘርህ ሰጣለሁ የምድር ማህዛብ ሁሉ ዘርህ አሁን እግዚአብሔር ለአብርሃም የነገረው ለማን ነገረው ለይስሐቅ ነገረው ለይስሐቅ ነገረው በጣም ጥሩ ስለዚህ እግዚአብሔር አንድ ነገር ተናገረ አንድ ተስፋ ለአብርሃም የነገረው ያው ለምድር ሀዛብ በዘሬ ባርካም የሚለውን ነው ለይስሐቅም የነገረው አንድ ተስፋ ከዚያ ደግሞ ለማን ነገረ ቀጥሎ ለያዕቆብ ነገረው ዘፍጥረት 28 ቁጥር ለያዕቆብ ነገረው ዘፍጥረት 28 ቁጥር 10 ዘፍጥረት 28 ቁጥር 10 ያዕቆብ ከቤርሳቤህ ወጥቶ ወደ ካራን ሄደ ወደ አንድ ስፍራ ደረሰ ፀሐይ ጠልቃ ነበርና ከዚያ አደረ በዚያ ስፍራ ድንጋይ አነሳ ከራሱ በታች ተተረሶ በዚያ ስፍራ ተኛ ህልምም አደረ እነሆ መሰላል በምድር ላይ ተተክሎ ራሱ ወደ ሰማይ ደርሶ እነሆ የእግዚአብሔር መላእክት ይወጡበት ይወርዱበት ነበር እነሆ እግዚአብሔር በላይ ቆሞበት ነበር እንዲህም አለ የአባቴ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ የማን አምላክ ነኝ አለው የአብርሃምና የይስሐቅ አምላክ ነኝ ይሄን ምስጢር አስተውሉት የአብርሃም አምላክ የይስሐቅ አምላክ ነኝ አለ ያዕቆብ ከዚያ ይህችን አንተ የተኛ አባት ምድር ለአንተ ለዘርህም እሰጣለሁ ዘርህም እንደ ምድር አሸዋ ይሆናል እስከ ምዕራብና እስከ ምስራቅ እስከ ሰሜንና እስከ ደቡብ ትስፋፋለ የምድርም አሕዛብ ሁሉ በአንተ በዘርህም ይባረካሉ አለ የምድር አሕዛብ በማን ይባረካሉ አሁን የተስፋው ቃል ለማን ተነገረ ለያዕቆብ እንግዲህ መጽሐፍ ቅዱስ ስታነቡ እግዚአብሔር የማን አምላክ ነው የሚባለው ያዕቆብ ይስሐቅ አብርሃም የአብርሃም ይስሐቅ የይስሐቅ የያዕቆብ አምላክ ነው አይደል የሚባለው ለምን እግዚአብሔርን ያመለኩ ሰዎች አልነበሩ ከሱ በፊት እነማን አሉ አቤል አለ አይደል ለምን የአቤል አምላክ አልተባለ ለምን የኖህ አምላክ አልተባለ ኖህ እግዚአብሔርን አምልኳል አይደል አቤልስ አላመለከም አምልኳል የእግዚአብሔር ሰዎች ናቸው ግን እግዚአብሔር ስሙ የሚጠራው በአብርሃም በይስሐቅ በያዕቆብ አምላክ ተብሎ ነው ለምን መሰላችሁ በተስፋው ቃል በመሐላው መሰረት ነው እግዚአብሔር የተመሰገነ ይሁን አሜን የተስፋው ቃል ወይም ደግሞ በዓለም ላይ ያደርግ ባሰበው በፈቃዱ ምስጢር በዋና አጀንዳው በቃል ኪዳኑ መሰረት በሰጠው ሃይማኖት መሰረት በዚህ ሃይማኖት መሰረት እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ይባላል በዚህ መሰረት ሌሎች እኮ ብዙ ሰዎች አሉ ለምሳሌ ከያዕቆብ የመጀመሪያ ልጅ ማን ነው አብርሃም ስንት ልጅ ወልዷል ለመጀመሪያ አብርሃም ስንት ልጅ አለ ትምህርት ነው ብያቸዋለሁ ዛሬ አይነ ፈጥጣለች የማን ስንት ልጅ ወልዷል ሁለት ማንና ማን እስማኤልና ይስሐቅ ኦ እነዚህ ካወቃችሁ ይበቃል ግን ስምንት ነው የወለደው ስምንት ልጆች ነው የወለደው ሌላ ከኬጡራ ኬጡራ ከምትባል ሴት ስድስት ልጆች ወለደ ግን የመጀመሪያ ልጅ ማን ነው
አረ ኤሳውማ የልጅ ልጅ ነው። እስማኤል ነው አይደል? እስማኤል የመጀመሪያ ልጅ ነው። ለምንድን ነው ከአብርሃም ቀጥሎ እስማኤል ከሆነ እግዚአብሔር የእስማኤል አምላክ ያልተባለው? ለምንድን የእስማኤል አምላክ መባል አልነበረበት? ለምን ብትሉኝ ቃል ኪዳን አልተሰጠ። እስማኤል አብርሃምን እግዚአብሔርን የሚያመልክ በጣም ጥሩ ሰው፣ ቃል ኪዳን ስላልተሰጠው ግን እግዚአብሔር ስሙ አልተጠራበት። ምን ይደረግ እንግዲህ፣ ምን እናድርግ? እግዚአብሔር አደረገው ይሄ። ስለዚህ ይህንን ማስረጃ ለማንበብ ዘፍጥረት ምዕራፍ 17 አውጡ። እስክሪኑ ጠፋብን። እሺ፣ ዘፍጥረት ምዕራፍ 17 ቁጥር ከ15 እንጀምራለን። ዘፍጥረት ምዕራፍ 17 ቁጥር 15 እሺ። እግዚአብሔርም አብርሃምን አለው ይላል። እግዚአብሔርም አብርሃምን አለው የሚስትህን የሶራን ስም ሶራ ብለህ አትጥራ። የሚስትህን የሶራን ስም ሶራ ብለህ አትጥራ። ስሟ ሳራ ይሆናል እንጂ እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትማለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀ። በልቡም አለ የመቶ ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናት ሳራ ትወልዳለችን? አብርሃምም እግዚአብሔር እስማኤል በፊት ቢኖር በወለድኩ ነበር አለ። ሰማች። የሳራ የድሮ ስሟ ማን ነው? ሶራ። መካን ልጅ ያልወለደች ማትወልድ ልጅ ያልነበራት ሶራ ትባላለች። አሁን ግን ስሟ ይቀየራል። እግዚአብሔር መጣለ። ምን አለው? ስሟ ሳራ ብላታል። ለምን? የአሕዛብ እናት ከእሷ ልጅ ይሰጣለሁ፣ የአሕዛብ እናት ስለማደርጋት ስሟን ከዚህ በኋላ ሶራ ትበለው፣ ሳራ ብላል። ከዚያ አብርሃም ልጅ ይሰጣለሁ ከእሷ ሲለው ሳቀ። ለምንድን ነው የሳቀው? ክት ብሎ ነው የሳቀው። ለምን ሳቀ መሰለች? መቶ ዓመቱ ነው። እሷ ደግሞ ስንት ዓመቷ ነው? 90 ዓመቷ ነው። ይወልዳል ሰው በ90 ዓመት? በእውነት እስኪ እውነት እንነጋገር። ሰው በ90 ዓመት ይወልዳል? አይወልድም። ሰው በ100 ዓመቷ ይወልዳል? አይወልድም። እነዚህ ሰዎች የሳቁበት ሳራ እንዲያውም እየሳቀች ሮጠ ይችላል። እየሳቀች ወደ ድንኳኗ ገባ ይችላል። እግዚአብሔር ልጅ ትወልጃለች ሲላል ክርት እያለች ወደ ድንኳኗ ገባ ይችላል። ለምን ገርሟታል? ለምን? እነሱም ያውቁት ነገር አላቸው። ኦልሬዲ አብርሃምና ሳራ ተለያይተዋል። አንድ ቤት ይኖራሉ እንጂ በዘመናችን እንደዚህ አይደለም። ሰው ተለያይቶ የሚኖረው አንድ ቤት፣ ብዙ ሰው ተለያይቶ ይኖራል። አብርሃምና ሳራ አርጅተው ነው፣ ግን ባልና ሚስት ሆኖ አንድ ቤት እየኖሩ ተለያይቶ መኖር ይሄ ትልቅ በደል ነው። እግዚአብሔር ይቅር ይበለን። ስለዚህ አብርሃምና ሳራ ተለያይቶ ለምን? ሰውነታቸው ምን ሆኖ ደክሟል፣ ሞቷል። የሞተ ሰውነት ይዘው ልጅ ትወልዳላችሁ ሲሉ ያስቃል ሁለት። ከዚያ አብርሃም ምን አለ? እግዚአብሔርን ምን አለ? አይ እሱን ተወዋል። አብርሃም የዋህ ነው፣ አማኝ ነው፣ ግን የዋህ ነው። ተወው እሱንና እንዲሁ አብርሃም እስማኤል ይባርክልኝ። እስማኤል በፊት ቢሆን እወዳለሁ፣ ግን እግዚአብሔር በሰው ሀሳብ ሳይሆን በራሱ አላማ ነው የሚሰራው። ስለዚህ ምን አለ? ቀጥሎ ያለውን እናነበው። እስማኤል በፊት ቢወደድ ነበር። እግዚአብሔር ማለት በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤል ሰምቻለሁ፣
እነሆ ባርኬዋለሁ ፍሬያማ አደርጋለሁ እጅግም አበዛዋለሁ 12 አለቆችን ይወልዳል ታላቅ ህዝብ እንዲሆን አደርጋለሁ ቃል ኪዳኔን ግን በሚመጣው ዓመት በዚህ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ አለው እግዚአብሔር ስም የተመሰገነ ይሁን አሜን ስለዚህ እስማኤልን ምን ብየዋለሁ እባርከዋለሁ ታላቅ ህዝብ አደርጋለሁ ስለዚህ እስማኤልን እግዚአብሔር ጥሎታል አጣለው ግን የዓላማ ጉዳይ ነው የእግዚአብሔር ሐሳብ አይከለከልም የእግዚአብሔር ዓላማ አይቆምም አዎ ሰጥቻለሁ ስለ እስማኤል እባርከዋለሁ ግን ቃል ኪዳኔን ግን የዛሬ ዓመት ከሳራ ከምትወልድ ልጅ ጋር ከይስሐቅ ጋር ነው የማቆመዋለሁ በዚህ መሰረት እግዚአብሔር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ይባላል አያችሁ እስኪ ገባችሁ አሁን ለምን የአብርሃም አምላክ እንደምንል በጣም ጥሩ ለምንድን ነው እንደዚህ ያደረገው ካላችሁኝ የሙታን ትንሣኤ ምሳሌ ነው ከሞተው የአብርሃም ሰውነት ከሞተው የሳራ ማህፀን ሕያው የሆነ ልጅ እንደሚያስገኝ እግዚአብሔር ያንን አብርሃም እንዳመነ ሁሉ ከሰው ከሞተ በኋላ በክርስቶስ ያመኑትን ሁሉ በኃጢአት የሞቱትን በበደላቸው የሞቱትን እንደዚሁም በመቃብር ያሉትን ሕይወትን እንደሚሰጣቸው ምሳሌ አድርጎ ለማድረግ ለሚመጡት አሕዛብ አባት ለማድረግ ከሞተው ከአብርሃም ይስሐቅን አስገኘ። ምስጢሩ ይሄ ነው። ስለዚህ እግዚአብሔር እንዲያውም ስሜ አለ ከዚህ በኋላ ስሜ የአብርሃም የያዕቆብ የይስሐቅ የያዕቆብ አምላክ ብላችሁ ጥሩኝ ብሎ ለሙሴ ነበረው። ሙሴ እስራኤልን ከግብፅ አውጣ ብሎ ሲልከው ስም ማን ነው ነበር ያለው? ዘጸአት ምዕራፍ 3 ነው። ዘጸአት ምዕራፍ 3 ቶንቶሎ ዘጸአት ምዕራፍ 3 ቁጥር 13 እስከ 15 አነበዋል። እሺ ሙሴን እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁን ጊዜ ስሙስ ማን ነው ባለው ጊዜ ምን እላችኋለሁ አለ። እግዚአብሔር ሙሴን ያለና የሚኖር እኔ ነኝ አለ። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ። እግዚአብሔርን ደግሞ ሙሴን አለ ለእስራኤል ልጆች እንዲህ ትላለህ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለም ስሜ ነው። ይህ ምን ነው? ለዘላለም ስሜ ነው። እስከ ልጅ ልጅ ድረስ መታሰቢያዬ ይህ ነው። ስለዚህ እኛ የምናመልከው የማንን አምላክ ነው? የአብርሃም የይስሐቅ የያዕቆብን አምላክ ነው የምናመልከው። የሚገርም ነው በጣም። የአብርሃም የይስሐቅ የያዕቆብን አምላክ ነው እኛ የምናመልከው። ይሄ ለዘላለም ስሜ ነው። እስከ ልጅ ልጅ ድረስ መታሰቢያዬ ይሄ ነው። እስከ ልጅ ልጅ ድረስ መታሰቢያዬ ይሄ ነው። መታሰቢያው ምንድነው? ለአብርሃም ለይስሐቅ ለያዕቆብ የሰጠው ኪዳን። ስለዚህ አንድ ሃይማኖት አንድ ተስፋ የሚባለው ለአብርሃም ለይስሐቅ ለያዕቆብ የሰጠው ኪዳን ነው። አንድ ሃይማኖት የሚባለው ኪዳን ነው። አንድ ሃይማኖት እግዚአብሔር ሰጠው የምንለው ኪዳን ነው። ስለዚህ አብርሃም ይህንን ቃል አመነ። ከይስሐቅ ከሳራ ልጅ ትወልዳለህ ሲባል አመነ። ስላመነ ነው ይስሐቅ የተወለደ። ገላትያ ምዕራፍ 3 ከቁጥር 6 አውጡ። ገላትያ ምዕራፍ 3 ከቁጥር 6 እሺ አንብቡት። እስኪ ምን ይላል? አንብቡት። እኔ ዝም ብላለሁ፣ ሁላችሁ አንብቡ። እንዲሁ አብርሃም በእግዚአብሔር አመነና ጽድቁ ተቆጠረ እንዲያስተምረን ነው። እነዚህ ዳብሎች ነው። ቆቆ መጻፍ ነው። ዘገራ ዘበለን በእምነት እንደጽድቅ ቀደመ ማለት ነው።
በአንተ አሳ ሁሉ ባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። ላነበው እኔ ላነበው ልገመው። እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። ተቆጠረለት ምኑ ነው ያመነ? የምድር አሕዛብ ሁሉ በዘርህ ይባረካሉ የሚለውን አብርሃም አመነ። ስለዚህ ከሀገርህ ከዘመዶችህ ከቤተሰብህ ተለይተህ ውጣ ሲለው አብርሃም አምኖ የወጣው ይሄንን ቃል አምኖ ይሄን ቃል ኪዳን አምኖ ነው የወጣው። ተለይ ሲለው ተለይቶ የወጣው ይሄን አምኖ ምን አለ? እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንዲያውም የዚያ ማቴዎስ ወንጌል ምዕራፍ 8 ላይ ጌታችን ኢየሱስ ክርስቶስ ምን አለ? አብርሃም ቀኔን ያይ ዘንድ ተመኘ ይላል። አይቶም ደስ አለው። ከዚያ አይሁድ እንዴ 50 ዓመት ያልሞላህ አብርሃም ላይታ ብለው ሊደበድቡት ድንጋይ አነሱ። አብርሃም ሳይወለድ እኔ ነበር አላቸው። ከዚያ በፊታቸው ሾልኮ ሄደ ይላል። ተሰወራቸው ይወግሩት ሲል ለካ አብርሃም ክርስቶስን አምኖ ነው አገጥሮ የወጣው። ቀጥሎ ምን ይላል? እንግዲያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ ወቁ ይላል። ከምን የሆኑት? ከእምነት። በዘር የአብርሃም ልጆች አይሁዶች ናቸው። እስራኤል የሚባሉ ህዝቦች የአብርሃም ልጆች ናቸው። በእምነት የሆኑት ማለት ደግሞ ከእምነት የሆኑት ማለት ደግሞ እኛ ክርስቲያኖች የማን ልጆች ነው? የአብርሃም ልጆች ነን። እኛ ራሳችን የአብርሃም ልጆች ነን። በምን? በእምነት። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶይ። የትኛው መጽሐፍ? ቅድም ዘፍጥረት ያላነበብንም ምን ይላል? በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ወንጌል መጀመሪያ የተሰበከው ለማን ነው? ለአብርሃም። ደህና ናችሁ? ወንጌል የተሰበከው መጀመሪያ ወንጌል የሰበከው ማን ነው? ጌታችን ኢየሱስ ክርስቶስ ነው። አዎ። መቼ? ከተወለደ በኋላ ነው? ገና ሳይወለድ። እስኪ አድርጉት፣ ምንድን ነው የሚለው? አስቀድሞ እግዚአብሔር ወንጌልን ለማን ሰበከ? ለአብርሃም ሰበከ። ምን ብሎ? የምድር አሕዛብ በዘርህ ይባረካሉ ብሎ አስቀድሞ ለአብርሃም ወንጌልን ሰበከ። ለካ ወንጌል እግዚአብሔር ነው። ወንጌል ማለት የምስራች ማለት ነው። ወንጌል ማለት እግዚአብሔር ለሰዎች የሰጠው ተስፋ ማለት ነው። ሰዎች እንዲድኑ፣ ሰዎች የዘላለም ሕይወት እንዲያገኙ፣ እንዲባረኩ፣ እንደገና እንዲመለሱ፣ ወደ ሕይወት እንዲመጡ እግዚአብሔር ለሰዎች የሰጠው ተስፋ፣ እግዚአብሔር ለሰዎች የገባው ቃል ኪዳን ወንጌል ይባላል። አስቀድሞ እግዚአብሔር ለአብርሃም የሰጠው ወንጌል ይሄ ነው። ቅድስት ድንግል ማርያም እመቤታችን መልአኩ ቅዱስ ገብርኤል መጥቶ አበሰራት። ምንድን ነበር ያለ? እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ህዝቡን ከኃጢአታቸው ሁሉ ያድናቸዋል ብሎ ሰበከ መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ። ከዚያ ደግሞ ኤልሳቤጥ ተከተለችና አንቺ ከእግዚአብሔር ዘንድ የነገሩሽን ቃል የምታምኚ ብጽዕት ነሽ አለች። ከዚያ ድንግል ማርያም መዝሙር መዘመር ጀመረች። ምን ብላ ዘመረች? ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በእግዚአብሔር ደስ ሐሴት ታደርጋለች አለች አይደለ? መጨረሻ ላይ እስኪ በሩት መጨረሻው ምንድን ነው የሚለው? የእመቤታችን የመጨረሻው ቃል ምን ይላል? መጨረሻው ምን ይላል? የሉቃስ ወንጌል ምዕራፍ 1 ላንብላችሁ። የሉቃስ ወንጌል ምዕራፍ 1 ከቁጥር 53 ላይ ምን ይላል? የተራቡትን በበጎ ነገር አጥግቧል ይላል አይደል? የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዶ እጃቸውን ሰዷቸዋል ይልና
ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምህረቱ ትስ ይያለው እስራኤል ብላቴናው ረርቷል አለች። ለማን እየተናገራለች? ለአብርሃምና ለዘሩ። እንግዲህ ማርያም ጌታችን ኢየሱስ ክርስቶስ ከስጋዋ ስጋ ተነሷ ነፍስ ነስቶ በማይጸማ ሲያድር ያሰበችው የማንን ኪዳን ነው? ለአብርሃምና ለዘሩ የተሰጠውን የተስፋ ቃል ተናገረች፣ ዘመረች። እግዚአብሔር ዘይቤሎም ለአብርሃም ወለዘሩ እስከ ለዓለም ለአብርሃምና ለዘሩ የተናገረውን የተስፋ ቃል አስቦ ረድቶኛል ብላ ዘመረች ነው። የሚገርም ነው። ለካ እስራኤል የሚባለው ህዝብ በሙሉ ተስፋው የአብርሃም የይስሐቅ የያዕቆብ ተስፋ ነው። እስራኤል የሚባለው ህዝብ ጠላት የበዛበት ማንኛውም ዓለም ኃያል መንግስት ተነስቶ እስራኤልን መውጋት ነው የሚገድለው። ለምን ብትሉ ሰይጣን ጠላትነት ያለው ከክርስቶስ ጋር ስለሆነ ከጥንት ጀምሮ ከባቢሎን፣ ከሶርያውያን፣ ከፋርሳውያን ከጥንት ጀምሮ ጠላት፣ ከግብፅ ጀምሮ ጠላት እስራኤልን ማጥፋት ይፈልጋል። ለምን የአብርሃም የይስሐቅ የያዕቆብ ኪዳን ዓለም የሚድንበት መሲሁ ወይም ክርስቶስ የሚመጣበት ዘር ስለነበረ ያንን ማጥፋት ነው። ነገር ግን ሁሉም ነቢያትን ቅዱሳን ይህን ተስፋ ይዘው ሲዘምሩና ሲሰብኩ ኖረዋል። እንደገና ዘካርያስ የመጥምቁ ዮሐንስ አባት መልአኩ ገብርኤል መጥቶ ልጅ ትወልዳለህ ሲለው አላመንም። እንዴት ይሆናል በማለቱ እንግዲያስ ልጅ እስኪወለድ ድረስ ዲዳ ትሆናለህ መልአኩ ገብርኤል። ከዚያ በኋላ ዮሐንስ ከተወለደ በኋላ የዘካርያስ አንደበቱ ተፈታኝ ስሙንም ዮሐንስ ብሎ ተናገረ። ከዚያ ምን አለ? ትንቢት ተናገረ። እዚያው የሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 68 ላይ ላለ የእስራኤል ጌታ አምላክ ይባላል ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷል። ማዳኑን ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃም የማለውን መሐላውን ቅዱሱን ኪዳን አሰበ። ለአባታችን ለአብርሃም የማለውን ቅዱሱን ኪዳን አሰበ። ያ ቅዱስ ኪዳን ምን የሚል ነው? አይ ሄዳችኋል፣ የላችሁም። አሁን ቅዱሱ ኪዳን ምን የሚል ነበረ? የምድር አሕዛብ ሁሉ በዘርህ ይባረካሉ የሚል። አንድ ተስፋ፣ አንድ ሃይማኖት ብሎ ሐዋርያው ጳውሎስ ያወጀው ይሄንን ነው። ለአብርሃም ለይስሐቅ ለያዕቆብ የማለውን ቅዱሱን ኪዳን አሰላለ ዘካርያስ። ይህንን ቅዱስ ኪዳን ከእረፍት በኋላ እንደገና ስላልጨረስነው እንጨርሰዋለን። የጀመርነው እንጂ አልጨረስነውም። ትንሽ እረፍት ያስፈልጋል። እስኪ መዝሙር አንድ መዝሙር ከሰንበት ተማሪዎች ኑና ዘምሩ። ከእረፍት በኋላ እንመለሳለን። እግዚአብሔር ከኛ ጋር ይሁን። ለዚህ ነው ቅድስት ድንግል ማርያም
ለአባቶቻችን ለአብርሃም ለይስሐቅ ለያዕቆብ የተናገረው አስቦ እስራኤል ብላቴናውን ረድቷል ብላ የዘመረችው። ይህ የምድር ነገዶች በዘርህ ይባረካሉ ተብሎ የተነገረለት ይሄ ዘር ጌታችን መድኃኒታችን ኢየሱስ ክርስቶስ። ዕብራውያን ምዕራፍ 2 ቁጥር 14 ማለት ነው። ዕብራውያን ምዕራፍ 2 ቁጥር 14 እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። የአብርሃም ዘር ይዟል እንጂ የያዘው የመላእክትን አይደለም። የማንን ዘር ይዟል? እግዚአብሔር የሰጠው ተስፋ አንድ ብቻ ነው ይገኛል። እርሱም የአብርሃም ዘር እሱም የአብርሃም ዘር ጌታችን ኢየሱስ ክርስቶስ ፍጹም አምላክ ነው። ፍጹም አምላክ ሲባል አምላክ ለመባል ምንም የማይጎድለው ሰማይና ምድርን የፈጠረ እርሱ ነው። ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በእግዚአብሔር ነበረ ይላል አይደል? ሁሉ በእርሱ ሆነ። ከዚያ ቀጥሎ ቃል ስጋ ሆነ። ስለዚህ እዚህ ጋር ዕብራውያን ምን እንደሚለው በስጋና በደም ተካፈለ። በሞት ላይ ስልጣን ያለው በሞት ነው። ሞት ካልተሻረ ዓለም አይፈርም። ዓለም አይባረክ። መጀመሪያ ሞት ከኛ ላይ መሻር አለበት። በሞት ላይ ስልጣን ያለው ዲያብሎስ ነው ማለት ምን ማለት ነው? የሞት ተጠቃሚ ዲያብሎስ። እኛ ብንሞት እግዚአብሔር አይጠቀምም፣ የሚጠቀመው ዲያብሎስ። አሁን ግን ክርስቶስ ስለኛ ስለሚሞት ወይም ስለሞተ ዲያብሎስ አይጠቀምም፣ ለዘላለም አይጠቀምም። አሁን በስጋና በደም ተካፈለ ማለት ቃል ሰማይና ምድርን የሰራ መለኮት ስጋ ካለበሰ ሊሞት አይችልም። ስለዚህ ስጋ መልበስ አለበት። ከማን ስጋ ሆነ? ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆነ። ፍጹም አምላክ ፍጹም ሰው በምስኪ ፍጹም አምላክ ፍጹም አምላክ ፍጹም ኢየሱስ ክርስቶስ ምንድን ነው ትባሉ? ፍጹም አምላክ ፍጹም ሰው ነው። ሰው የሆነው ከማን ዘር ነው ትባሉ? ከአብርሃም ዘር ነው። ድንግል ማርያም የማን ዘር ናት? የአብርሃም ዘር ናት። ድንግል ማርያም የአብርሃም ዘር ናት። ስለዚህ የአብርሃም ዘር እግዚአብሔር አስቀድሞ የምድር አሕዛብ ሁሉ በዘር ይባረካሉ ብለው የሰጠው ተስፋ ክርስቶስ ነው። እርሱ ተወለደ። ወደ ገላትያ ልመልሳችሁ። ገላትያ ምዕራፍ 3 ቁጥር 16 አሁን የመጨረሻው ጥቅስ ነው የምሰጣችሁ። ይሄን አንብቤ ትምህርቴን አጠናቅቃለሁ። ቁጥር 16 ለአብርሃምና ለዘሩ የተስፋው ቃል ተነገረ ይላል አይደል? ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ አንድ ስለ ብዙዎች እንደሚነገር ለዘሮቹ አይደል ይላል። ምን ማለት ነው ለዘሮቹ አይደል ማለት? ማንም የአብርሃም ከአብርሃም የተወለደ ሁሉ ዓለምን ሊያድን ስለ አንድ እንደሚነገር ግን ለዘር ይላል። እርሱ ክርስቶስ ነው አይደል? ለምሳሌ ዳዊት ዓለምን ሊያድን የማን ዘር ነው? የአብርሃም ነው አይደል? ዓለምን ማዳን ይችላል? ለምን? ኪዳኑ ለዘሮቹ አይደል? አይሁዳዊ የሆነ ሁሉ እስራኤላዊ የሆነ ሁሉ ከአብርሃም የተወለደ ሁሉ ዓለምን ሊያድን አይችልም። ስለዚህ ለዘሮቹ አይልም ብሎ ያዕቆብ ደምድሟል። ስለዚህ ለዘርህ ይላል ካለ በኋላ እርሱ ክርስቶስ ነው አለ። አሁን ተከታተሉ። እርሱም ክርስቶስ ነው። ይህን እምላለሁ ይልና ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሰጥ ድረስ አያፈርስም። ህግ መቼ ነው የተሰጠ? ከ430 ዓመት በኋላ። 430 ዓመት የሚለው ምኑን ነው? አይዟችሁ ነቃ ነቃ በሉ። ከ430 ዓመት በኋላ ምን መጣ? ህግ።
መጀመሪያ የተሰጠው ኪዳኑ ነው አይደል? እግዚአብሔር መጀመሪያ የሰጠ ኃይማኖት ነው። ኃይማኖት ለአብርሃምና ለይስሐቅ ለያዕቆብ ገለጠ። ኃይማኖት የሚባለው ኪዳኑ ነው ብያቸዋል። ይሄ ከተሰጠ 430 ዓመት ከሞላው በኋላ እንደገና ምን ተሰጠ? ሕግ ተሰጠ። ሕግ ምንድን ነው? በማን ተሰጠ ሕግ? እግዚአብሔር ነው። ግን ማን የተቀበለው ሕግ? ሙሴ ነው የተቀበለው። ሙሴ ከአብርሃም በኋላ የመጣ ነው። ከአብርሃም በፊት የነበረ ነው በኋላ። ምክንያቱም ከ430 ዓመት በኋላ ሕግ በሙሴ ተሰጠ። ሕግ ምን የሚል ነው? ሕግ ምን ይላል? አሰሩ ቃላት። ለምሳሌ አሰሩ ቃላት ንገሩ። የመጀመሪያው ከኔ በቀር ሌላ አምላክ አታምልክ። ከኔ በቀር ሌላ አምላክ አታምልክ አንዱ ነው። ሁለተኛው አይደለም። ሁለተኛው በላይ በሰማይ ካለው በታች በምድር ካለው የተቀረጸውን ምስል የማንኛቸውን ምሳሌ ለአንተ አታምልክ፣ አትስገድላቸው። ሁለተኛው ሶስተኛው ስሜን በከንቱ አትጥራ። አራተኛው ሰንበትን አክብር። አምስተኛው እናትና አባትን አክብር። አትግደል፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ አትመኝ። አስር ሞላ አይደለ? ይሄ መቼ ነው የመጣው? 430 ዓመት በኋላ። ግን የተስፋው ቃል ምን የሚል ነው? ጌታ እኛን ለማዳን ሕግ ነው የሰጠን? ተስፋ ነው የሰጠን? መጀመሪያ የገባው ቃል ምንድን ነው? ታዲያ ይሄን ጠብቁና ትድናላችሁ አለ። ደግሞ አሁን የመጀመሪያው ያፈርሰዋል ማለት ነው። እንደዚያ ለምን ምትሉ፣ ለምን ያፈርሰው? ለምን እንደማያፈርሰው ንገራችሁ። ለምን እንዳያፈርሳችሁ አሁን እዚሁ እናንበው። ጥቅሱ ጠፋብን እንጂ አብራችሁ ብታነቡ ደስ ይለኝ ነበር። እሺ አነቧል። ይህን ምላለሁ፣ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋው ቃል እስኪስት ድረስ አያፈርሰውም ማለት ነው። ሕግ ቢሰጥም ተስፋውን ለመሻር አይደለም። ርስቱ በሕግ ቢሆንስ እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቷል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ጭማሪ ነው። ተስፋው የተሰጠው ዘር ክርስቶስ እስኪመጣ ድረስ ስለ መተላለፍ የተጨመረ ነው አለ። ሕግ ሲባል አስርቱ ትእዛዛት ብቻ አይደለም። 610 ሕግ ነው ያለው። ስንት አልኳችሁ? 610 ሁሉ ያለ ነው። ብዙ ነገር አለ። በጣም ብዙ ነገር ጉፋን የያዘው ሰው እርኩስ ነው በብሉይ ኪዳን። ደህና ናችሁ? አዎ፣ መጽሐፍ ቅዱስ ነው እንደዚያ የሚለው። ዘሌዋውያን 13:12-15 አንዱ ጉፋን የያዘው ሰው እርኩስ ነው። ቋቁቻ ጉቡን የሆነበት ወይም መላጣ የሆነ 7 ቀን እሺ፣ ገብቶኛል። ቋቁቻ የወጣበት ምን ያለበት ምን ነው እንደሚለው 7 ቀን ይዘጋበት ይላል። 7 ቀን ለብቻው ይዘጋበት። ቋቁቻ የወጣበት ብጉር የወጣበት ለብቻው ይዘጋበት ይላል። ሌላው ሴት ደግሞ በሽታ ቢሆን የወር አበባ በሚፈሳት ጊዜ ምንድነች? ደሙሴ ሕግ ማለት ነው። እርኩስ ናት። እርኩስ ብቻ ሳትሆን ምንድን ነው የሚለው? እሷ የነካችሁ ራሱ እርኩስ ነው። እሷ የነካችሁ ብቻ ሳይሆን እሷ የነካችሁ የነካ እርኩስ ነው። አንቡት አንቡት ላልቶ ዛሬ ላልቶ እሺ ላልቶ አልቶ ተብያለሁ ላልቶ
ላንቀውና ወደ ትምህርት ቤት እንመለሳለን። እሺ የቋቁቻው ለደፍና ይሄን እናነበው። ቁጥር ዘሌዋውያን 15 ቁጥር 19 ጀምሮ ምን ይላል? ሴት ፈሳሽ ነገር ቢኖርባት በዝጋዋም ያለ ፈሳሽ ነገር ደሚሆን በመርገማ 7 ቀን ትቀመጣለች። የሚነካት ሁሉ እስከ ማታ ድረስ እርኩስ ነው። እሷ ብቻ ሳትሆን የሚነካት እርኩስ ነው። መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። የምትቀመጥበት ነገር ሁሉ እርኩስ ነው። ምኝቷን የሚነካ ሁሉ ልብሷን ያጥባል። እንደገና ሰውየው ምኝቷን እሷ የነካችውን የነካ እንዲሆነ እርኩስ ነው። አላችሁ ወገኖች፣ ልጨርሰው አነጓል። ልጨርሽ ምኝቷን የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታ ድረስ እርኩስ ነው። የምትቀመጥበት ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታ እርኩስ ነው። በምኝቷም ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእሷ ጋር ይተኛ በእርግማ ቢነካው 7 ቀን እርኩስ ነው። ከዚያ ምን ይላል? እንደዚህ ስትሆን የሚነካውን ልብሷም እርኩስ ስለሆነ ምን ትደረጋለች? ሴቷ የሆነ ጎጆ አለ፣ እዚያ ወስደው ይዘጉባታል። ለ7 ቀን ያህል ይዘጋባትና ሰዎች እንዳይነካቸው ምሳ ሲያቀብሏት ወስደው አስቀምጠው ለ7 ቀን ያህል ተጠራቅሞ በሌላ ጊዜ ነው የሚወጡ። እሱ አይነካቸው ማለት ነገር ግን በነፃነት ልንኖር ክርስቶስ ነፃ ወጣልናል። እግዚአብሔር አሁን አንዳንድ ህቶች በጣም ሃይማኖተኛ ሆነ በጣም ልዩ ሲሆኑ ምን ያደርጋሉ? በወራራ ጉዳይ ሰው ይከሳል እና ብዙ ጊዜ ጥያቄ ይመጣል። ከዚያ እንደዚያ ከሆነ ህጉን በሙሉ ፈጽሙ፣ ጎጆ ውስጥ ማስገባት አለብን። አሁን እንደዚያ የሚከራከር ሰው ሲመጣ ግቡ ጎጆ ውስጥ እንደ የሙሴን እንደ አጠቃላይ በመጽሐፍ ያለው ስንፈጽም የሙሴን ቀጥታ ገብቷቸዋል። ቀጥታ እሷ የምትነካውን የነካ እርኩስ ስለሆነ ራሱ ጎጆ ውስጥ መግባት አለበት። ወርተው ይቀጥላል። ወደ ትምህርት 7 ቀን ያህል ይዘጋባል ይገባል። ዝም ብሎ አንዱን ጥሎ የሚመቸውን ትቶ ይዞ የማይመቸኝን አልተውም ማለት አይሰራም። የእግዚአብሔር ግን ደህና ናቸው ወገኖች። ስለዚህ 610 ሲባል ይሄ ሁሉ ተጠራቅሞ ነው። ይህንን ስንትሆውና እንግዲህ እግዚአብሔር አስቀድሞ ዓለምን ለማዳን የሰጠው ሃይማኖት ምን የሚል ነው? ክርስትና ሃይማኖት እንደ የሰጠ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ኪዳን ምን የሚል ኪዳን ነው? የምድር አይዛን ሁሉ በዘርህ ምን ይላሉ? ይሄ ነው ብሉይ ኪዳን አይባልም። ይሄ ለአብርሃም የሰጠው እግዚአብሔር አዲስ ኪዳን ነው። ሰማችሁኛው? ብሉይ ኪዳን የሚባለው የሙሴ ህግ ነው። በሙሴ ህግ ላይ የተመሰረተው ብሉይ ኪዳን ይባላል። እግዚአብሔር አስቀድሞ ለአብርሃም የሰጠው ተስፋ ግን አዲስ ኪዳን ነው። ለምን? ቅድም ስናለ መጽሐፍም አስቀድሞ በእምነት አሕዛብን እንዲያጸድቅ አይቶ የምድር ወገኖች በዘር ይባረካሉ ብሎ እግዚአብሔር ወንጌልን ለአብርሃም ምን አለ ነው የሚለው? ወንጌልን ምን አለ ሰበከ አይደል የሚለው? ስለዚህ ለአብርሃም የተሰበከው ወንጌል፣ ለእኛ የተሰበከው ወንጌል አንድ ነው፣ አዲስ ኪዳን ይባላል። ሰማችሁን? ግን ለሙሴ ኋላ ከ430 ዓመት በኋላ የመጣው 610 ግን ብሉይ ኪዳን ይባላል። ብሉይ ኪዳን ይባላል። እሺ አሁን ወደ ገላትያ ልመለስ። ገላትያ አንድ ወይ ላይ ልመለስ። ምን ይላል እንግዲህ? ህግ ምንድን ነው ይላል? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በበላይነት በኩል ስለ ህግ መተላለፍ ተጨመረ። በመካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው ይልና፣ እንግዲህ ህግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም ይላል። አይደል አለዚህ ላይ እንግዲህ ህግ እንግዲህ ህግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ማለት የተስፋውን ቃል ሽሮ የምትጸድቁት በዚህ ነው ለማለት ነውን? አይደለም። ሕያው ሊያደርግ የሚቻለው ህግ ተሰጥቶ ቢሆንስ ይላል።
ሕያው ያድርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከምን ሆነ ነበር? ከሕግ ሆነ ነበር ካለ በኋላ ምን ይላል? ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘልቶታል ይላል። አሜን። ከኃጢአት በታች ማለት ምን ማለት ነው? ከኃጢአት ሁሉ ዘልቶታል ይላል ምን ማለት ነው? ከኃጢአት በታች ለምሳሌ ከኔ በቀር ሌላ አምላክ አታምልክ ይላል አይደል? ጠንቋይ ቤት መሄድ ባይዳ አምልኮ ነው አይደል? ማንም ይባላል እንዴ? በልጅነት በምን እንደምንል? እሺ ባነልስ በቤታችን ውስጥ ትንሽ የምናመልካት ነገር የለች? ይሄ ምንድን ነው? የእግዚአብሔር ልጅ ስለሻራችሁ ከኃጢአት በታች ነን ማለት። እሺ የእግዚአብሔር ልጅ በከንቱ ጠርታችሁ ታውቃላችሁ? ሁል ጊዜ አትሉም? ሁል ጊዜ። ስለዚህ ከምን በታች ነን? ከኃጢአት በታች። እሺ ቀጥሎ እናትና አባትን አክብር ይላል አይደል? እሺ ለለፈው ሱመች ወንድም ሰው አባትና እናትን ስለሚወድ ግን ብዙ አመጸኛለን ታፈዋለ። አትግደል ይላል ለለፈው አትስረቅ ይላል። እንዴት ይሄ ይሄ አትስረቅ የሚለው ዲሲ አካባቢ ዳሰርቶ ብሎ ይያላል ሲልየውላ ሳጃሎስ ፋሲካ እሺ አልፏል። ስለዚህ የሰረቀ ከኃጢአት ምንድን ነው? ሕግ ነው። አትስረቅ ሕግ ነው አይደል? እሺ አታመንዝር መጽሐፍ ደግሞ የሚለው ሴትን አይቶ በልቡ የተመኘ አመነዘረ። ነፃ ሰው አይታሁን ደህና ናችሁ? እሺ ምን እናድርግሽ? መጽሐፍ ደግሞ ምን ይላል? ዘሌዋውያን ምዕራፍ 20 ቁጥር 9 ላይ አመንዝራውና አመንዝራይቱ ይገደሉ ይላል። የኃጢአት ደመወዝ ምንድን ነው? ሞት። ሞት ነው የኃጢአት ደመወዝ። ጠላና ዳቦ አለ ሆነሽ መጽሐፍ ቅዱስ የሚለው የኃጢአት ደመወዝ ሞት ነው። ወኛቱ ነው ነው ደውለቱ ድንገራችሁ ነው ያለው ባከበሸበት አብራራ የኃጢአት ደመወዝ ሞት ነው። በቃ ሞት ነው። ስለዚህ አታመንዝር አባትና እናትን ያላከበረ ይገደል። እሺ ይከተል መቼም ይሄን መቼም ብዙ ሰው እንግዲህ ራሱን ትንሽ ከፍ ሊያደርግ ይችላል። ሌላ ይከተል አትመኝ ይላል። አትመኝ እንዴት እንዴት ይሆናል? ሁላችንም ኃጢአት በታች ሆነናል። እሺ በሐሰት አትመስክር ይላል። ይሄ ደግሞ በሐሰት አትመስክር ማለት ፍርድ ቤት ደን ስንከራከር የምንናገረው ሳይሆን ቡና እየጠጣን የምናወራውን ጭምር ነው። ሐሜት የሐሰት ምስክርነት ነው። ስለዚህ የእግዚአብሔርን ሕግ ጠብቀናል? ጠብቃችኋል? ስለዚህ ጽድቅ አሁን በሕግ ይሁን ወይስ በክርስቶስ? ንገሩኝ። ጽድቅ በሕግ ይሁን በክርስቶስ? በክርስቶስ። በሕግ ከሆነ እግዚአብሔር ጉዳያችንን በሕግ ያየዋል ማለት። ለምሳሌ በአታመንዝር ቢያየው ወደ እግዚአብሔር ስቀርብ እኔ አታመንዝር የሚለውን አንቀጽ አውጥቶ ቢያየው ተከሰ ማን ነው ብሎ ያየው። አታመንዝር ደግሞ እግዚአብሔር ሕግን ይሽራል? እኔ ሕግ እንድሽር ሕግ ይሻላል? አይሻልም። ሕግን ሊሽር አይችልም። እኔ ሕግ ልሽር አልመጣሁም ብሏል። ስለዚህ ሕግም አይሻልም፣ ሕግም ደግሞ አይራራም፣ ይገደል። ስለዚህ ማን ይሞታል? ሁላችን ከኃጢአት በታችን ይሞታል። ሁላችን ስጋ ለባሽ ሁሉ ይላል። ስጋ ለባሽ ሁሉ ከኃጢአት በታች የወደቀ ነው። በቃ የሞተ ነው ማለት በኃጢአቱ የወደቀ ነው። ማንም የሚተርፍ የለም። አይ እኔ ከን በልጅነቴ ነው እንደው እባልግ የነበረው እንጂ አሁን ትቶኛል ልትሉ ትችላላችሁ። ኖ እንደዚህ አይባል ነገር የለም። ህግ ህግ ነው። ህግ ህግ ነው።
የዛሬ 18 ዓመት ነው ስንት ዓመት በሂትለር ዘመን ጥፋት ያጠፋ ሰው ባለፈው የት ላይ ተገልጦ ተያዘ። ገድሌ ብዛት ወንጀል ይለቃል አይለቅም። ወንጀል የሚለቀው ወይ ስንቀጣ ወይ ስንሞት ብቻ ነው። ስለዚህ መሞት አለብን። ህግ የሚፈጸመው በሞት ነው። ህግ የሚፈጸመው ወይ በመጠበቅ ወይም ደግሞ በመሞት ነው። ስለዚህ ምን አለ ሐዋርያው ጳውሎስ? ሕያው ሊያደርግ የሚቻል ህግ ተሰጥቶ ቢሆንስ? ጽድቅ ከህግ በሆነ ነበር። ነገር ግን ሁሉን ከኃጢአት በታች ዘግቶታል። ሁላችንም ኃጢአት ሰርተናል። በህግ ስንታይ ጉዳያችን በህግ ሲታይ ሁሉም ኃጢአት ሰርተዋል ማለት ነው። ነገር ግን እግዚአብሔር ዓለምን ለማዳን የገባው ቃል ኪዳን ነው ያዳነን። የኛ ቅድስና አልነበረም። እግዚአብሔር ስሙ የተመሰገነ ይሁን። ገብቷችኋል እስካሁን? ልቀጥል? እሺ። እምነትን ሳይመጣ አይደለም። እምነት የሚለው የአብርሃም የይስሐቅ የያዕቆብ ተስፋ ማለት ነው። እምነት አንድ ሃይማኖት ነው። እሱም የአብርሃም የይስሐቅ የያዕቆብ ሀልቅ ቃል ኪዳን። እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከህግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ህግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ህግ ምናችን ሆኗል? ምንድን ነው ሞግዚት? ጠባቂ ማለት ነው። ክርስቶስ እስኪመጣ ድረስ ክርስቶስ የሚመጣበት ዘብ እንዳይበተን፣ ጣዖት አምልኮ እንዳይጠፋ፣ ካህናት እንዳይቀላቀል፣ በርኩሰት እንዳይሆን ለመጠበቅ የተሰጠ ሞግዚት ማለት ነው። እሱ ብቻ ሳይሆን ዛሬ ህግ ሞግዚታችን ነው። ለምን? የእግዚአብሔር ህግ አይሻልም? ለምሳሌ አንድ ምሳሌ ላሳያችሁ። አገር ቤት ድሮ የሆነ ሳር ቤት ነው የአገር በአገር ቤት ቆርቆሮ ቤት ማለት የሆነች ቀዳዳ ነች አይደለ? በዚያች ቀዳዳ ውስጥ ጨረር ይገባል። ጨረር ሲገባ በጨረር ውስጥ ምን ይታያል? ምን አይታችኋል? አቧራ ታይም ጨረሩ ባይገባ ግን አቧራው ይታያል? ጨረሩ ሲገባ ግን ምኑ ይታያል? አቧራው ይታያል። ህግ ማለት እንደዚህ ነው። የእግዚአብሔር ህግ ማለት ምንድነው? ወግዚት ሆኖ አመንዝራ መሆናችንን፣ በዓይነ አምልኮ ያመለክን መሆናችንን፣ የተመኘን መሆናችንን፣ እናትና አባትን በማዋረድ በመስረቅና በመግደል ኃጢአት የሰራን መሆናችንን ይነግረናል። አቧራችንን ያሳየናል። ህግን ለመንገዴ ብርሃን ነው ይለመሳል። አቧራ መሆናችንን መኮነናችንን። ስለዚህ ምን ይላል? ተፈርዶብሃል፣ በእግዚአብሔር መንግስት ዋጋ የለህም፣ ወደ ሲኦል ነው የምትወርደው፣ አንተ በሞት ስር ነው ያለው፣ ከኃጢአት በታች ነው ያለው፣ መዳን አለብህ ይለናል ህግ። ወግዚት አይደለም? አሁን ካላመለክ ከእግዚአብሔር ፍርድ አታመልጠው። ስለዚህ አንተ በሞት ላይ ነው ያለው፣ በኩነኔ ላይ ነው ያለው፣ ነፃ መውጣት አለብህ ብሎ ህግ ይነግረናል። በዚህ ጊዜ ለምሳሌ ለምሳሌ ልናገር፣ መስታወት ጋር ግን እንቆማለን አይደል? ለምን? ምን ለማየት ነው? ቆሻሻ እንዳለ ለማየት? ቆሻሻ ብቻ ለማየት ነው? ኧረ ተው፣ ሰርግ ሲሆን ሰርግ ሲሆን ምናችን ለማየት ነው? ቆንጅናችንን ለማየት ነው። ይሄ ታወቀ። ስለዚህ ሁልጊዜ በእግዚአብሔር ቁንጅናችን መንፈሳዊ ህይወታችን መታየት አለበት። ሄደን መስታወት ጋር ስንቆም ምን ያሳየናል? ቆሻሻ ያሳየናል። ግን ያን ቆሻሻ ያሳየንና ቆሻሻውን ግን ያነሳልናል? መስታወቱ ያነሳልናል? ምን ማለቱ ነው? መስታወቱ ታጠቡት ማለቱ አይደለም? ስለዚህ ህግም ምን ይለናል? ኃጢአተኛ ነህና ንስሐ ግባ ይለናል። እመን ወደ ክርስቶስ ና፣ አለበለዚያ ትሞታለህ። ህግ ይሙት ለሚለው እኮ ታዲያ መሞት አለብኝ እንዴ ብለን ስንመጣ ንስሐ እንገባ። ንስሐ ስንገባ በክርስቶስ እናምነን ነው የምንገባው። በጌታችን በኢየሱስ ክርስቶስ በሕያው ደሙ በፈሰሰው ደሙ ስለ እኔ ሞቷልና፣ ስለ እኔ በተሰቀለው በክርስቶስ አምነን ስንመጣ የጌታ የኢየሱስ ክርስቶስ ሞት ለእኔ ይቆጠረና የተፈጸመ ስለሆነ በመስቀል ላይ ያለቀ የተጠናቀቀ ሞት ስለሆነ የክርስቶስ ሞት እኔን ነፃ ያወጣል። ስለዚህ በክርስቶስ
አዳነኝ ብዬ ለእግዚአብሔር ዘምራለሁ። ክብር መስጋና ለእሱ። አሁን ተመልከቱ፣ ጨርሸናል እንግዲህ። ህግ ወደ ክርስቶስ የሚያመጣ ወግዜታችን ሆኗል። እምነት ግን መጥቷልና ከእንግዲህ ወዲህ ከወግዜት በታች አይደለም። ይህን ዛሬ ሳልማረው አንደግ። እምነት መጥቷልና ከምን በታች አይደለም። እናንተው ከሞግዚት በታች ነው የሚለው። ሞግዚት ምንድን ነው? ህግ ነው አይደል? ከህግ በታች ናቸው። አሁን ከህግ በላይ ንገሩ። ከሞግዚት በታች እንዴ? በደንብ በሉት። ምንድን ነው የሚለው? ከእንግዲህ ወዲህ ከምን በታች አይደለንም? ከሞግዚት በታች ምን ማለት ነው? ከሞግዚት በታች አይደለንም፣ ከህግ በታች አይደለንም ማለት ነው። ግን ምን ያህል ሰው ነው ከህግ በታች ያልሆነ? ዛሬ ምን መሰላችሁ? ይህን ምስክር በደንብ በክርስቶስ ያመነና በክርስቶስ ያመነ ሰው ማለት ኃጢአቱ የተወገደለት የዳነ ሰው ማለት ነው። በምንድን ጊዜ ክርስቲያን በምንሆን ጊዜ ከህግ በላይ እንሆናለን ማለት አንሰቅ፣ ገብቷችኋል? አናመነዝ። ለምን ድነናል? አንድ ሰው ድን ያለው ካለ ቁስል ያለበት ሰው ሆስፒታል ሄዶ ታክሞ ይመጣል አይደል? በሳምንቱ ሲሄድ ቁስሉ የለም፣ ምን ሆኗል ማለት ነው? ድኗል። ስለዚህ ሐኪሙ ድናል ነው አይደል? ስለዚህ በክርስቶስ አምኜ ያለው ማለት ከኃጢአቴ ተገላግዬ ያለው ማለት ነው። ሌባ የነበረ ሰው ዛሬ ምን አይል? ስለዚህ አትስረቅ ከሚለው ህግ በላይ ይሆናል ማለት ነው። ለምሳሌ እናንተ አሁን ዛሬ የምትኖሩት ፖሊስ ፈርታችሁ ነው ወይስ እግዚአብሔር ፈርታችሁ? ለምንድነው ፖሊስ የምትፈሩት? ፖሊስ ከፖሊስ በታች ማን ነው ዛሬ የምትሉኝ? ሌባ ነው። ሁልጊዜ ሲጨነቅ ሲንቀጠቀጥ የምታዩት ሌባ ነው። ለምን? ከህግ በታች ስለሆነ። ነፍስ የገደለ ሰው ሰላም አለው? ከህግ በታች ስለሆነ፣ ከሞት በታች ስለሆነ። ኃጢአት የሰራ ሰው ሰላም አለው? እንቅልፍ አለው? ክፉ የሰራ ሰው ተንኮለኛ ሰው ሰላም አለው? ከህግ በታች ስለሆነ። በክርስቶስ የሆነ ግን ከህግ በላይ ነው። ለምን? ህግ እየፈራ ሳይሆን ክርስቶስን እየፈራ ስለሚኖር። እግዚአብሔር የተመሰገነ። ስለዚህ በክርስቶስ መኖር ይሻላችኋል። በህግ መኖር በክርስቶስ ስትኖሩ በጨለማም ይሁን በግልጥም ይሁን በስውርም ይሁን ኃጢአት አንሰራም፣ በጽድቅ እንኖራለን። አንድ ምሳሌ ልንገራችሁ። እንግዲህ በደርግ ጊዜ ነው ይባላል። ደርግ ሲወጣ ኢህአዴግ ሲገባ ምን ሆነ? በዛን ጊዜ እዚህ ላይ ልብ ብላችሁ አዳምጡኝ፣ ሁላችሁ ከኔ የበለጠ ታሪክ ስለምታውቁ ምን ሆነ መሰላችሁ? ህግ ጠፋ። ደርግ ሲወጣ ኢህአዴግ ሲገባ ህግ ነበር? ነበረ? ፖሊስ የለም፣ ሰራዊት የለም ማለት ስለዚህ በዛ ጊዜ ጨዋ የነበሩ ሰዎች ሰፈር ውስጥ በጣም ትላልቅ የሚባሉ ሰዎች ሁሉ በየመስሪያ ቤቱ እየገቡ ኮምፒውተር መስራት ጀመሩ። ታይፕ፣ ይሄ ታይፕ የድሮ እሱን ሰረቁ፣ ወንበር ሰረቁ ምናምን። ደግሞ ክርስቲያን የነበሩ ሰዎች አሉ። ክርስቲያኖች ደግሞ አጠገባቸው ንብረት አለ፣ ባንክ አለ፣ ምንም ሳይነኩ መዝረፍ ሲችሉ ሳይነኩ ቀሩ። አሁን የትኞቹ ናቸው በህግ የሚኖሩት? ንገሩኝ። በህግ የሚኖረው የሰረቁት ናቸው ወይስ ደግሞ ያልሰረቁት? አልገባችሁም? ትምህርት ያልሰረቁት በምን የሚኖሩ ናቸው? በህግ የሚኖሩ በፖሊስ ኃይል በወታደር ኃይል የሚኖሩ ናቸው። ያልሰረቁት ግን በማን ኃይል የሚኖሩ ናቸው? በእግዚአብሔር ኃይል የሚኖሩ ናቸው። ስለዚህ በህግ መኖር ይሻለናል፣ በእግዚአብሔር መኖር ይሻለናል። በእግዚአብሔር መኖር ማለት ከህግ በላይ መሆን ማለት ከሌብነት ነፃ መሆን ማለት ነው። ገብቷችኋል? አይ ክርስቲያን የሆነ ይሰርቃል፣ ክርስቲያን የሆነ ይገላል፣ ክርስቲያን የሆነ እግዚአብሔርን ከእግዚአብሔር በቀር ሌላ ያመልካል፣ ከህግ በላይ ነው። ታዲያ አንድ ቀን ምን አደረገ መንግስት? በሏም እንትን አለ አስመዝግቧል። ኢህአዴግ መረጋጋት ሲጀምር ምን አለ እንትን አለ እንዲያው በሀገሪቱ ላይ ምን ያህል ንብረት እንደወደመ ለማወቅ ያህል ነውና እባካቸው አስመዝግቧል።
እኛ አጥቶት አይደላችሁም ማለት ተመዘገበ ተመዘገበ እና ኋላ በሩ አጥቶታል። ከዚያ እንደኛ ትላልቅ ሰዎች በጣም የተከበሩ የቤተክርስቲያን ሰዎች የሚባሉ ሰዎች ሰራተኛ ፈለጋይ እንዲሸከም ወደዚህ አልወስድ አይ ራሳቸው አጥቶታል በሰራተኛ አይቀበል ራሳቸው አጥቷታል። በጣም ያሳዝናል። ትላልቅ ሰዎች እኔ እንኳን ባይኔ ያየሁት ታይፕ ተሸክመው ትልቅ ሰውዬ ታይፕ ተሸክመው በሶስት ወታደር ታስረው ሲሄዱ አይቻለሁ። ትልቁ ሰውዬ ክርስቲያን የተባሉት ለካ እኒ ሰውዬ ከህግ በህግ የሚኖሩ እንጂ በክርስቶስ የሚኖሩ አይደሉም። እግዚአብሔር አያጋልጠን ወገኖች። ስለዚህ ያው በህግ መኖር ይሻላል በክርስቶስ መኖር። በክርስቶስ የኖረ ሰው አይዋረድም። እነዚያ ግን ጨዋዎች ክርስቲያን የነበሩት ህግም ቢኖር አይመለከታቸው ምንም ቢኖር አይመለከታቸው። እነሱ በክርስቶስ ጨዋ ናቸው። በማን ናቸው ጨዋነታቸው? በክርስቶስ ጨዋ ናቸው። ስለዚህ ነው ጳውሎስ እንግዲህ እናንተ ከህግ በታች ከሞግዚት በታች አይደላችሁ ከህግ በላይ ናችሁ ያለው። ለምን? እምነት መጥቷል። የምንኖረው በእምነት ነው። ማመን ማለት ታማኝ መሆን ማለት። በክርስቶስ ሰው ሲያምን ማመኑ ብቻ ሳይሆን ታማኝነቱ ጭምር ይጠቅማል። ታዲያ ዛሬ ክርስቶስን ጥለን በክርስቶስ የነበረንን እውነተኛ ህይወት በክርስቶስ ያገኘነውን መልካም ህይወት ጥለን ወደ ኃጢአት ስንዞር ከህግ በታች ወድቀናል ማለት ነው። እግዚአብሔር ነፃ ያወጣል። እጨርሰዋለሁ። ቁጥር 26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ሰው የእግዚአብሔር ልጅ ሆኖ ሌላ እግዚአብሔር ያፈራል። አሁን ልጃችሁ ሰረቀ ተብሎ ሰው ቤት ይገባ ማን ማጣፈር አታሉ ታነሳፈ አይደለም። ልጅ ጓደኛ እንኳን ሰረቀ ሲባል በጣም ነው የሚያሽማቅ። ታዲያ የእግዚአብሔር ልጅ አይስቅ። የእግዚአብሔር ልጅ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። ይህንና ቁጥር 28 አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ይላል። ቅድም የትምህርታችን ርዕስ ላይ ከሰባት አንዶች ውስጥ አንዱ ምን የሚል ነበር? አንድ ተስፋ፣ አንድ መንፈስ፣ አንድ አካል አላልኳችሁ? አንድ አካል። ስለዚህ አሁን ግሪካዊ የለም፣ አይሁዳዊ የለም፣ አሜሪካዊ የለም፣ ነጭ የለም፣ ጥቁር የለም። የሰው ልጅ በሙሉ አንድ ነው። በማን? በክርስቶስ። በእምነት ሁላችን በአብርሃም ኪዳን ነው ሃይማኖት የተቀበለ ሁላችን ሁሉም የዳነው ክርስቶስ ነው። እግዚአብሔር ዓለምን የሚቀበለው በአብርሃም ኪዳን በክርስቶስ ነው። ስለዚህ ሁሉም በክርስቶስ ሲመጣ አንድ ነው። አንድ ማለት የእግዚአብሔር ልጅ ሁሉም የእግዚአብሔር ልጅ በክርስቶስ ያለ። ታዲያ እንዲህ አይነቱን ክብር ትቶ ሰው ወደ መንደር ወርዶ ይጣል? አንተ የዚያ ዘር የዚህ ዘር ሲል በጣም የሚያሳፍር ነገር የዚያ ዘር የዚህ ዘር ብሎ በዘር የሚያምን ሰው ካለ የክርስቶስ ምስጢር ስላልገባው ነው። ዘር ጥሩ ነው፣ ነገር ግን መለያያ ሌሎችን መቃወሚያ ክፉ ነገር የምንናገርበትና መጥፎ የምንሰራ ከሆነ እሱ ሰው ክርስቲያን ለመሆኑ ያጠራጥራል። አይሁዳዊ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ ሁሉም በክርስቶስ አንድ ነው ይልና የመጨረሻዋን ቃል አብረን እንበላት። እናንተም የክርስቶስ ከሆናችሁ እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃልም ወራሾች ናቸው። እግዚአብሔር ይመስገን ይሁን። አሜን። እናንተም የክርስቶስ ከሆናችሁ እንኪያስ የማን ዘር? የአብርሃም ዘር። የአብርሃም ዘር እንደምኑ ቃል? እንደ ተስፋው ቃል። እንደ ተስፋው ቃል ወራሾች ናቸው። የእግዚአብሔር ስም የተመሰገነ ይሁን። እንደምኑ ቃል ለምንወሰው? እንደ ተስፋው ቃል። እንደ ተስፋው ቃል። የተስፋው ቃል የምድር አሕዛብ በዘር ይባረካሉ የሚለው ነው። ከዚህ ውጪ እግዚአብሔር ሌላ ተስፋ አልሰጠም።
ሌላ ተስፋ ተሰጠና ይሄን ተስፋ አፍርሶታል። ይሄን ተስፋ አፍርሶ ሌላ ተስፋ ሰጠ። ምናልባት በዓለም ላይ ብዙ ተስፋዎች ገሪ ሃይማኖት የዚህ ሃይማኖት ቢት ውሸት ውሸት ለምን ውሸት ይሆናል? እግዚአብሔር ለአብርሃም የሰጠው ተስፋ ነው። በዚያ ተስፋ መሰረት ወራሾች ይሆናል። በዚያ ተስፋ መሰረት ከወረሰ ደግሞ ዓለም ለዓለም የተሰጠው ተስፋ አንድ ነው። እሱ የተስፋው ቃል የምድር አሕዛብ በክርስቶስ ይድናሉ ወይም ይባረካሉ የሚለው ነው። ስለዚህ ከአብርሃም ጋር ወራሾች ነን። የምንወርሰው ብዙ ነገር አለ። የዘላለም ሕይወት እንወርሳለን። የእግዚአብሔርን ጸጋ፣ የእግዚአብሔርን ክብር፣ ሌላም ብዙ የሚወረስ ነገር አለ። ይህንን ደግሞ በሌላ ጊዜ ስመጣ እናገረዋለሁ። ያስተማረን አምላክ ክብር ምስጋና ይግባው። እንግዲህ ይሄንን ትምህርት በመጽሐፍ አሳትሜዋለሁ እና እንዲያውም መጽሐፌን የመጀመሪያ ልጅ ብየዋለሁ። ያ መጽሐፍ ወደፊት ይደርሳችሁ ይሆናል። ይሄን ትምህርት በሚገባ የሚያብራራ ነው። ግን እዚህ አዲስ አሜሪካ አልገባም፣ ገና ኢትዮጵያ ነው ያለው። ከኢትዮጵያ ሲመጣ ታነቡትና የበለጠ የዛሬው ትምህርት ታስታውሳላችሁ። በዚያም ላይ ደግሞ እንደገና ሌላ ሁለተኛ መጽሐፍ የገላትያ ትርጉም የሚል መጽሐፍ እየጻፍኩ ስለሆነ ያንን ለማሳተል ይረዳኛል ማለት ነው። መጽሐፉ ሲመጣ 86 ገጽ ናት፣ $10 ነው የምትሸጠው። እንግዲህ ከመጣ ነው ለዚያው እንደው ሲከደረሰ ነው። እስካሁን 1500 ብቻ ነው ያለው። 1200 ይመጣ 150 ይደርሳቸዋል። እግዚአብሔር ለያጋሪው